አይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ ለአሁኖ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመር ዋና ዋናዎቹን በቅድሚያ ነው የመርካቶን የሰዓት አደጋ እኔ አልፈጠርኩትም ሲል አዲስ አበባ ከተማ አስተዳደር አስተባበለ መንግስት በአዲስ አበባ መርካቶ በተከሰተው የሰዓት ቃጠሎ ጋር በተያዘም 33 ሰዎችን ሲያስር ያደጋውን መንስኤ ግን አጣርቶ ይፋል አደረገም የገበያ ማዕከላት እንዲቃጠሉ ካደረገ በኋላ ለአገዛዙ የቅርብ ነጋዴዎች ቦታውን በማስረከብ የሚታወቀውን የብልጽግናውን መንግስት የሚመሩት ጠቅላይ ሚኒስትር አብይ በመርካቶ ቃጠሎ ላይ ዝም ማለታቸው ደግሞ መነጋገሪያ ሆኗል ይህንን ጉዳይ በስፋት እንመለከተዋለን በአማራ ክልል የተለያዩ ከተሞች የብልጽግናው የህልም ጉልበት ወዘት የሚል ስልጠና እየተሰጠ ነው ይህንን የብልጽግናውን ስብከት ከሚያስጀምሩት ውስጥ አንዱ ኮሎኔል ደመቀ ዘውዱ ሆኗል ይህ እንዳለ ዛሬም በክልሉ የተለያዩ ስፍራዎች አገዛዙ የሚፈጽማቸው የድሮን ጥቃቶችን ቀጥሎ የዜጎች ህይወት ተነጥቋል ሰሙታላችሁም የብልጽግናው መንግስት በኦሮሚያ ክልል የተለያዩ አካባቢዎች የኢንተርኔት ና የስልክ አገልግሎቶችን መዝጋቱ ተነገርም ያገዛዙ ሰዎች ወታደራዊ አመራሮች ሸኔ የሚሉት ኃይል ያበቃለት እንደሆነ ለአመታት እየተናገሩም ለአመታት እየተዋጉ ቀጥሏል ሌላኛው መረጃችን ነው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ዓለማው የአስተዳደር ህዝብን በትክክል መምራት ይገቧል አሉ እጃችሁን ከቤተ ክርስቲያን ላይ አንሱ ሲሉም ተሰምቷል አስተዳደሩ በሚሰራው ሁሉ በአምላክ ይጠየቃልም ብለዋል ታደምጡታላችሁ። የገንዘብ ሚኒስቴር ጠቅላይ ሚኒስትራችን በአይኤምኤፍ የኑሮ ውድነትን ያቃለሉ በሚል ተወደሱልኝ አለም ምክትል ሚኒስትሩ ኢዮብ ተካልኝ የአይኤምኤፍ ማኔጂንግ ዳይሬክተር ደሞዝ በመጨመራችንና ነዳጅ መደጎማችን የኑሮ ውድነት እንዲቀንስ አድርጎታል ሲሉም ተደምጧል ዝርዝሩ ተዘጋጅቷል የኢትዮጵያ አየር መንገድ ለፕሬዝደንቱ ደብዳቤ ጻፍም ደብዳቤው ዘመቻ ተከፍቶብኛልና ያስቁሙልኝ የሚል ነው ሌላኛው መረጃችን ነው እስራኤል በኢራን ላይ ያጻፋር እርምጃ ለመውሰድ ዝግጅቷን ጨርሳለች ተባለም። ይህ በእንዲህ እንዳለም በሊባኖስ የህዝቡላህ የፋይናንስ ተቋማትን መደብደቧም ተሰምቷል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህና ሌሎችንም መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ የመርካቶን የእሳት አደጋን ያልፈጠሩ ቁጥም ሲል የአዲስ አበባ ከተማ አስተዳደር አስተባበለም መንግስት በአዲስ አበባ ከተማ መርካቶ በተከሰተው የእሳት ቃጠሎ ጋር በተያያዘም 33 ሰዎችን ሲያስር የአደጋውን መንስሄ ግን አጣርቶ ይፋ አላደረገም የገበያ ማዕከላትን እንዲቃጠሉ ካደረገ በኋላ ላገዛዙ የቅርብ ነጋዴዎች ቦታውን በማስረከብ የሚታወቀውን የብልጽግናውን መንግስት የሚመሩት ጠቅላይ ሚኒስትር አበይ በመርካቶ ቃጠሎ ዝም ማለታቸው መነጋገሪያ ሆኗል ብልጽግና ከዚህ በፊት በተከሰቱ የሰዓት አደጋዎች ላይ ቃጠሎ የደረሰባቸውን ነጋዴዎችን አስወጥቶ የራሱን ሰዎች ሲያስገባበትናም ለተለያዩ አገልግሎቶች ሲያውለው ተስተውሏል የመርካቶን ቃጥሎ ያስፈጽመው መንግስት ነው የሚሉ አስተያየቶች በማህበራዊ የመገናኛ ዘዴዎች ሲነገሩ መዋላቸውም ከዚህ በመነሳት ሊሆን ይችላል የአዲስ አበባ ከተማ መስተዳደር ግን ይህንን ሀሰት ነው ሲል አጣጥሎታል በመርካቶ የገበያ ማዕከል ላይ የተነሳው የሰዓት አደጋ ሆነ ተብሎ ነው የሚለውን አስተያየት ፍጹም ሀላፊነት የጎደለውና አሉ ባልታ ነው ሲል የመዲናዋ አስተዳደር አስተባብሎታል ሲልም አሻም ቴሌቪዥን ዘግቧል በተለያዩ ሀገራት እንደ መርካቶ ያለ የሰዓት አደጋ ሲያጋጥም አዝኝ ያለሁ የሚል መልእክትን ሲጽፉ የሚስተዋሉት ጠቅላይ ሚኒስትር አቤ በበኩላቸው በጉዳዩ ላይ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ምንም አስተያየት ሳይሰጡ መቅረታቸው የዕለቱ መነጋገሪያ ሆኖም ተስተውሏል በሶማሌላንድ የሰዓት አደጋ ባጋጠመ ወቅት ሀዘና መሆናቸውን በትዊተራቸው ከመግለጽ አልፈው የወቅቱ ሚኒስትራቸውን ዳግማ የትመጎስና አህመድ ሽዴን ወደ ሀርጌ ነበር በሩቅ ምስራቋ ጃፓን የውሎን ፋስ የቢዝነስ ተቋማትን ባፈራረሰ ወቅት እንዳዘኑ የሚገልጽ መልእክት በተመሳሳይ በፌስቡክ ሲጽፉ የነበሩት ጠቅላይ ሚኒስትሩ ከቤተመንግስታቸው መንግስታቸው በአምስት ኪሎ ሜትር ርቀት ላይ በደረሰ አደጋ ላይ ግን ምንም አልተናገሩም መንግስታቸው በአንጻሩ 33 ግለሰቦችን ከቃጥሎ ጋር በተያዘ ማሰሮ ተሰምቷል በመርካቱ የተከሰተውን የሳት አደጋ ተከትሎ በስርቆቱ ወንጀል የሚያቀርቋቸውን 33 ግለሰቦችን በቁጥጥር ስራው እያለው ያለው ፖሊስ በአደጋው ዘጠ ሰዎች ላይ ከባድ ና ቀላል አካል ጉዳት ደርሷለን ብሏል ሸማ ተራ ተብሎ በሚጠራው አካባቢም ተከስቶ እስከ ማግስቱ ጠዋት ድረስ ያልጠፋውን የሰዓት አደጋ ተከትሎም የስርቆት ወንጀል ፈጽሟል ተብለ የተጠረጠሩ 33 ግለሰቦች ናቸው በቁጥጥር ስር ውለዋል የተባሉት አደጋውን ተከትሎ በሰባት ሰዎች ላይ ቀላል እንደዚሁም ሁለት ሰዎች ላይ ደግሞ ከባድ ጉዳት ደርሷል በአደጋው ወቅት በቦታ የነበሩ አስተያየት ሰጪዎች በበኩላቸው ከፍተኛ የተባለ ዘርፊያ ሲካሄድ እንደነበር ነው የጠቀሱት እሳቱ ከተከሰተበት ጊዜ አንስቶ እየተቀጣጠለና ከቦታ ቦታ እየተዛመተ ነው የመጣው የሚሉ አንድ በአካባቢው የነበሩ ነዋሪ በአካባቢው ሰዎች መድረስ ጀመሩ ነገር ግን ብዙ ሰው እቃልናወጣ ነው እያለም የራሱ ያልሆነን ቃይዞ ሲወጣ ነበር ብለዋል ብዙ ሰው ንብረቱ ሙሉ በሙሉ ወድሞበታል ጫማዎች የፕላስቲክ እቃዎች የሀገር ልብስ መሸጫዎች ና ባንኮች ሳይቀሩ ተቃጥሏል ሲሉም ሁኔታውን አስረድቷል ቢያንስ የሶስት ባንኮች ቅርንጫፎች መቃጠላቸውም ታውቋል የደረሰውን የሳት ቃጠሎ ለመዘገብ የተገኙ ጋዜጠኞች በበኩላቸው ሰዎችን ቃለ መጠይቅ እንዳያደርጉ የቀረጹትንም እንዲያጠፉ በደህንነት ኃይሎች ሲገደዱ መዋላቸው ነው የተሰማውም። በአማራ ክልል የተለያዩ ከተሞች የብልጽግናው የህልም ጉልበት ወዘት የሚል ስልጠና እየተሰጠ ነው ይህ የብልጽግናው ስብከትን ከሚያስጀምር ሰዎች ውስጥ አንዱ ደግሞ ኮኔሌል ደመቀ ዘውዱ ሆኗል ይህ እንዳለ ዛሬም በክልሉ የተለያዩ ስፍራዎች አገዛዙ የሚፈጽማቸው የድሮን ጥቃቶች ቀጥለው የዜጎችን ህይወት ነጥቀዋል። ዛሬ በክልሉ ከተፈጸሙት የድሮን ጥቃቶች መካከል በምስራቅ ጎጃም ፈለገ ብርሃን ነዋይ ትምህርት ቤት አካባቢ የደረሰው አንዱ ስለመሆኑ መዘገባችንም ይታወሳል በዚህ የድሮን ጥቃት አንድ የፋኖ አባል መገደሉ ሲነገር በትምህርት ቤቱ አካባቢ የነበሩ አርሶ አድሮች ጭምር ተደጋግመው በተጣሉ የድሮን ቦምቦች መገደላቸውም ታውቋል ሌላኛው የድሮን ጥቃት የተፈጸመው ደግሞ በደብረ ኤልያስ ወረዳ ቀጋ ትምህርት ቤት ነው በዚህ ጥቃት መሰረተ ልማቱ ላይ ከደረሰው ጉዳት ባሻገር ሰብዊ ጉዳቱን በተመለከተ ግን የታወቀ ነገር የለም በክልሉ ከራሳቸው ዜጋ በሰበሰቡት ገንዘብ ገዝተው በራሳቸው ዜጎች ላይ የሚያዘንቡትን ድሮን እንደ የሚያዩት ያገዛዙ ሰዎች ህዝቡ እንደ ባልቆ የመምታት ዘመቻ ላይ ስለመሆናቸው ከመናገር ግን አልሸሸጉም የሆነ ሆኖ አሁንም በተለያዩ አካባቢዎች የሚፈጸሙ ጥቃቶች ና የሚደረገው የተኩስ ልውጥ ቀጥሎም ጎንደር አምባ ጊዮርጊስ የፋኖ ኃይሎች ወደ ከተማው በ ባጥቃት መሰንዘራቸው ሲሰማም በዚህም በስፍራው ያለ እስር ቤት ተሰብሮ በርካቶች መፈታታቸውን የተገለጸው በሰሜን ሸዋ መራሃ ቤት የቀጠና ጀማ ወንዝ አቅራቢያም የብልጽግና የአካባቢው አመራሮችና የመንግስት ወታደሮችን በያዙ ተሽከርካሪዎች ላይ የደፈጣ ጥቃት ተፈጽሞም በተመሳሳይ ጉዳት ተመዝግቧል በሰሜን ጎሎ ወልዲ አቅራቢያ ባሉ አንዳንድ ስፍራዎች ላይም የተኩስ ጎጥ ነበር ዋና የክልሉ ከተሞች ደግሞ ዛሬ የህልም ጉልበት ለሚለው የብልጽግና ስብከት ስብሰባ አስጀምሯል ጎንደር ደብረ ታቦር ደብረ ብርሃን ባህርዳር ፍኖተ ሰላም ደብረ ማርቆስ ከሚሴእና ሌሎችም የክልሉ ከተሞችም መሰል ስብሰባ ነው ጀመሩት በወልድ በተጀመረው ስብሰባ ላይ የዞኑ አስተዳዳሪ ይህ የብልጽግና ስልጠናን የምንሰጠው ለመንግስት ቅቡልነት ስንል ነው በማለት የሚያገለግሉት መንግስት ያጣውን ቅቡልነት አብራርቷል ይህንን የብልጽግናን ስልጠናና ስብከት ካስጀመሩት መካከል ደግሞም ኮሎኔል ደመቀ ዘውዱ አንዱ ሲሆኑ ይህ የህልም ጉልበት የተሰኘው ምዕናባዊ የብልጽግና መርሃ ግብር በወልቃየት ተጀምሯል ሲሉም የክልሎ መገናኛ ብዙሀን ዘግቧል የህልም ጉልበት ለእምርታ ድገት የሚለውን የብልጽግናውን ስልጠና ሲያስጀምሮ ናገሩት ኮሎኔል ደመቀ ዘውዱም አንድነታችንን የምንገነባበትና ልዩነታችንን በንግግር እንድንፈታ የሚያስችል ስልጠና ነው ሲሉ ነው የተሰሙት አቶ አሸተ ደምለው የተባሉት የአካባቢው የብልጽግና ሹምም የብልጽግና መድረክ እውቀታችንን የምናሳድግበት ነው በማለት ተናግሯል የብልጽግናው መንግስት በኦሮሚያ ክልል የተለያዩ አካባቢዎች የኢንተርኔት እና የስልክ አገልግሎቶችን መዝጋቱ ተነገርም የብልጽግናው ሰዎችና ወታደራዊ አመራሮች ሸኔ የሚሉት ኃይል ያበቃለት እንደሆነ ለአመታት እየተናገሩም ነገር ግን ለአመታት ምየተዋጉ ቀጥሏል ከአንድ አመት በፊት ጀምሮ ባሉት ተከታታይ ሶስት ወራት የመከላከያ ሰራዊቱ አዛዦች ያደረጉት ንግግርም እንዲህ የሚል ነበር ቆላ አሁን ጥሩ ቦታ አይደለም ያለው ጥሩ ቦታ ጥሩ ቁመና አይደለም ያለው ሸኔ አብዛኛው ኃይል ተመጥቷል ሸኔ በከፍተኛ ደረጃ ተዳፊ ቀደም ብሎ እንደነበረው አደለም እንደነበረው ራሱን ችሎ ተቋቁሞ ሊዋጋ ቀርቶ የሚውልበት የሚያድርበት እድል ነው የጠበበው በአዲሱ አመት መግቢያ ምያቶች መለስ አብዲስ አስተዳደር ሶም ጀኔራል ድሬባ የሚሉትን የኦሮሞ ነጻነት ሰራዊትን ሙሉ ለሙሉ ለማጥፋት ከሁለት እስከ ሶስት ወር ጊዜ ብቻ ስጡን ማለታቸው የሚዘነጋ አይሆንም። አሁንም በክልል ውስጥ የቀጠለው ግን ውጊያና ጥቃት ሆኗል ምንም እንኳን የአየር ጥቃቶች ጋር በቢሎም ከሰሞኑ በተለያዩ ስፍራዎች ላይ ጥቃቶች ተፈጽመው ኢትዮጵያን መገደላቸው ግን የሚታወስ ነው በምራብ ሸጀልዶ 19 የሚልሽ አባላት በጥቂት ደቂቃዎች ውስጥ ነበር የተገደሉት በተመሳሳይ ቅ ለሞለ ጋርዴን ኤርፖርት አቅራቢያ ጥቃት ተከፍቶ የነበረ ሲሆን ጥቃቱን ተከትሎ ደግሞ በአካባቢው የኢንተርኔት አገልግሎት እስከ መቋረጥ መድረሱን መዘግባችንም ይታወሳል የብልጽግናው መንግስት ከሰሞኑ በክልሉ የኢንተርኔትና የስልክ አገልግሎትን የዘጋው በዚህ አካባቢ ብቻም አይደለም ከቄለም ወለጋ ዞን አስተዳድር መቀመጫ ደንቢዶሎ ከተማና ዙሪያም በተጨማሪም በምራብ ሸዋ ዞን የኢንተርኔትና የድምፅ አገልግሎቶችን ማቋርጧቸዋል ከተቋረጡ እስከ ሁለት ሳምንት የተቆጠረባቸው ስፍራዎች ያሉ ሲሆን በምዕራብ ሸዋ ዞን ከዞኑ አስተዳደራዊ መቀመጫ አምባ ውጭ በሚገኙ ሌሎች አካባቢዎች አገልግሎቱ ሙሉ ለሙሉ ተቋርጧል። አገዛዙ ይህንን ኔትወርክ ያቋረጠው ደግሞ ድምስ ሸዋለው ያለቀለጥ ኃይል ነው ካለው የኦሮሞ ነጻነት ሰራዊት ጋር ለሚያደርገው ጦርነት ነው ካንዶር በፊትም ከአዴ ሰበባ በቀር በርቀት ላይ የሚገኙ የሰሜን ሸዋና ሸገር ሲቲ አካባቢዎች ላይ ኔትወርክ በመዝጋት ነው ይዋጋ የነበረው የሀገሪቱን ሰላም የሚተኮሰው ጥይትና የሚዘጋ ስልክና መንገድ ከአራት ኪሎ ባለው ርቀት የሚለኩት የብልጽግናው ሰዎች ግን አሁንም ለነርሱ ኢትዮጵያ በብልጽግና ላይ ናት የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ፓትርያሪክ አቡነ ማትያስ አለማዊ አስተዳደር ህዝብን በትክክል መብራት ይገባዋል አሉ እጃቸውን ከቤተክርስቲያን ክርስቲያን ላይ ተሰምቷል አስተዳድሩ በሚሰራው ሁሉ በአምላክ ይጠየቃለን ብሏል በሀገራችንና በአካባቢያችን እየሆነ ያለው ግራ የሚያጋባና የተመሰቃቀለ ሆኗል ሲሉም ተደምጧል አቡነ ማትያስ በኢትዮጵያም ሆነ በአካባቢዋ አለመግባባት በዝቷል ማኩረፍና መቀያየም ሰፍተዋልን ብሏል ፓትሪያርኩ አቡነ ማትያስ አመታዊውን የቅዱስ ሲኖዶስ ጉባኤን ሲከፍቱም ሰዎች ለኑሯቸውና ለስጋዊ ክዋኔያቸው የሚሆን ነገር ያስፈልጋቸዋል ነው የሚሉት የሰው ልጆች በዚህ አለም ሲኖሩ የተሟላ ሰላምና ጣዓማ ህይወት ሊኖራቸው የሚያስችላቸው በመንፈሳዊ ኑሯቸው የተሻለ ነገር ስላገኙ ብቻ አይደለም ያሉት አቡነ ማቴያስ ከስጋዊ ክዋኔ ጭምር የተፈጠሩ እንደመሆናቸውና እንደ መላእክት ስጋ የሌላቸው መንፈስ ስለአይደሉ ለኑሯቸውና ለስጋዊ ክዋኔያቸው የሚሆን ነገር ያስፈልጋቸዋል ብሏል በዚህም ዓለማዊ አስተዳደር የተመቻቸ መደዳድር ሊፈጥርላቸው ግድ ነው ዓለማዊ አስተዳድር የመለኮትን ተልኮ ለመፈጸም የተሾመ ሹመኛ ነው ያሉት አባ ማቲያስ የእግዚአብሔርን ህዝብ በትክክል መምራት ይጠበቅበታል ብሏል ምንም ቢሆን የተቀበል ነው ሀላፊነት የእግዚአብሔር ነው ና በሚሰራው ሁሉ በሸሚው አምላክ ከመጠየቅ አያመልጥምም ነው ያሉት እኛም በዚህ አለም የእግዚአብሔር ወኪሎች ስለሆን ቢሰሙንም ባይሰሙንም አለማውያን ሹማምንትን የማስተማርና የመምከር ሀላፊነት አለብን ሲሉም ተናግሯል በአሁኑ ጊዜ በሀገራችንም ሆነ በአካባቢያችን አለመግባባት በዝቷል ማኩረፍና መቃየም ሰፍቷል ነገሩ ሁሉ ግራ የሚያጋባና የተመሰቃቀለ ሆኖ ይታያል ብሏል ችግሩ ከህዝብ አልፎ የአምልኮ ስፍራዎች ና የአምልኮ መፈጽሚያዎች ላማ ያደረገም እግዚአብሔርን መዳፈር እየተለመደ መጥቷል ይህ ለአንድ ሀገር ህዝብ የውድቀት ምክንያት ከመሆን በቀር ከቶሆኑም የእድገት ምልክት ሊሆን አይችልም ሲሉም ተደምጧል የኦርቶዶክስ ተዋህዶ አማኞች ላይ በረቀቀ ስልት ግድያ እገታ የመብት ተጽዕኖና ድሎ እየተደረገ ነው ብሏል ከሁሉም በላይ የሚያሳዝነው ደግሞ ይህ ክፉ ድርጊት እየተፈጸመ ያለው በእኛው ልጆች በኢትዮጵያን መሆኑ ነው ስለሆንም በከተማም በጫካም በገጠር በየትኛውም ስፍራ የምትገኙ ልጆቻችን ምንም ይሁን ምን ሀገርን ህዝብን ከመጉዳት ተቆጠቡ ካሉ በኋላ ከቤተክርስቲያን ላይ እጃችሁን አንሱም ብሏል በከተማም በጫካም በገጠርም በየትኛውም የምትገኙ ልጆቻችን ምንም ይሁን ምን ሀገርንና ህዝብን ከመጉዳት ተቆጠቡ በተለይም ከቤተክርስቲያንና ከሀገር እንደዚሁም ህዝቡን ከሚያገለግሉ ካህናትና ሲቪል ሰራተኞች እጃችሁን አንሱ የገንዘብ ሚኒስትር ጠቅላይ ሚኒስትራችን በአይኤምኤፍ የኑሮ ውድነትን ያቃለሉ በሚል ልኝ ብሏል ምክትል ሚኒስትሩ ኢዮብ ተካልኝ የአይኤምኤፍ ማኔጂንግ ዳይሬክተር ደሞዝ መጨመራችንና ነዳጅ መደቁማችን የኑሮ ውድነት እንዲቀንስ አድርጎታል ሲሉም ተሰምቷል ይህም በአበዳሪው አይኤምኤፍ የሚደነቅ ተብሎ ልናል ነው ያሉት የብል ዝግኖ መንግስት የጦር መሳሪያ መሸመቻ ና የቤተ መንግስት መገንቢያ የውጭ ምንዛሬ ችግሩን ለማቃለል የሚያስችለውን ብድር ለማግኘት ሲል ከአይኤምኤፍ ና ባንክ ተቀብሎ የተገበረው ፖሊሲ የኑሮ ውድነቱን እንዳባባሰው የሚስተዋል ሀቅ ነው በአገልግሎት ዘርፎች ላይ በመቶዎች ፐርሰንት የጨመረው ራሱ የብልጽግናው መንግስት የነዳጅ ዋጋና የመብራት ክፍያንም እንዲያሻቅበ አድርጓል ነዋሪዎችም መሰል እርምጃዎችን በሀገራችን ተስፋ እንድንቆርጥ የሚያደርግ ነው ሲሉ በተደጋጋሚ መሰማታቸው ይታወቃል ያለውን እየሆነ ያለውን ነገር ሳስብ በጣም በጣም ብዙ ነገር ወደፊት ተስፋ እንዳላደርግ ነው የሚያደርገኝ ሀገሬ ላይ ና እኔ ፈሪ ነው ያደረገኝ እውነቱን ስናገር ምክንያቱም ደሞ ሲጨመረልሽ ኑሮ የሚስተካከል መስሎች ነው አለ ከተጨመረልሽ ደሞዝ በላይ ኑሮ ሌላ ጫና ነው ይዞ የሚመጣው ስምንት ሺህ ብር ነው ያ ስምንት ሺህ ብር ቤት ሶስት ሺህ ብር ነው መካፍለው ከዛ በኋላ አስቤዛዎች የተለያዩ ትገዣለች ከዛ በኋላ ቤተሰብ ምትልኪዋለ ይሄ ሁሉ ተደማምሮ ምንድ ነው የሚሆነው ኑሮሽን ነው የሚያቃውሰው በቃ ካሁን ወር ደርሳል ወር አልደርስም እያለሽነት የምትው አንዳንዴ ለብቻ የሚኖር ሰው በአሁኑ ወቅት ላይ በጣም ያስገድለኛ ወትሮንም ቢሆን በምርት ጥረት በጦርነት ና በልዩ ልዩ ማዕቀቦች እያሽቆለቆለ የነበረው የኢትዮጵያ ኢኮኖሚም አሁን ደግሞ የብልጽግናው መንግስት የሀገሪቱን የፖሊሲ ሎ አላዊነት አስይዞ የተበደረው ብድር ቀውሱን እንዳባባሰው እየተነገረም ይገኛል ይህንን የፖሊሲ አፈጻጸም አጀንዳውን ለሰጧቸው አለቆቻቸው ለማስረዳት አሜሪካ ዋሽንግተን ዲሲ የተጓዙት የብሔራዊ ባንክ ና የገንዘብ ሚኒስተር ሹማምንት ግን ኢትዮጵያን ተስፋ አስቆራጭ ሲሉ የጠሩትንና የኑሮ ውድነቱ ማባበሻ የሆንባቸውን ይንን ጉዳይ የሚደነቅ ነው ተባልን እያሉ ነው የገንዘብ ሚኒስትር ዴታው የው ተካለኝ ደሞዝ በመጨመራቸውና የኑሮ ድነት በመቀነሳቸው ጠቅላይ ሚኒስትራችን በአይኤምኤፍ ተወደሱልን ሲሉም ተሰምተል እጅግ የተሳካ የሪፎርም ጅማሮ ላይ እንዳለን ነው የተገመገመው በተለይም በመንግስት የበላይ አመራር በክቡር ጠቅላይ ሚኒስትሩ ቀጥታ አመራር አመራሩን ህዝቡን አስተባብሮ ይህንን ሪፎርም በተሳካ ሁኔታ ማከናወን መቻሉ በጣም ነው ያስገረማቸው የደሞዝ ማሻሻይ አድርገናል በርካታ የድጎማ ስራዎች ሰርተዋል ነዳጅን መደጎም ጨምሮ እና ይሄ ቃላ የአዋጋግ በተፈራው በተፈራ ሁኔታ ከማደግ ይልቅ እንዲሁም ወደ ተረጋጋ ሁኔታ ወደ መቀነስ መምጣቱ እጅግ አስደምሟቸዋል እና የፖለቲካ ሚኒስትሩንም የቅርብ አመራር እያነሱ እና ያውሱ ያደንቁ የነበረው ያበደሩትን ገንዘብ ከንወለዱ ለመሰብሰብ እንዲያስችላቸው መንግስት በህዝቡ ላይ በልዩ ልዩ መንገድ ገቢ መሰብሰብ እንደሚገባው ድጎማዎችን ማንሳምድት እንዳለበትና የአገልግሎት ክፍያዎችን እንዲያሳድግ ያዘዙት እነ ይምኤፍ መመሪያቸው በትክክል እየተተገበረ መሆኑን በአሜሪካ እየገመገሙም ናቸው ይህንን ተከትሎ መሪያችን ተወደሱልን ሪፎርማችን ተደነቅልን እያሉ የገንዘብ ሚኒስትር ዴተው እዮብ ተካልኝ ከዋሽንግተን ዲሲ ለመንግስት ሚዲያዎች በተናገሩበት ወቅትም የአዲስ አበባ ነዋሪዎች በበኩላቸው ሞቱ ተብሎ ተፈርዶብናል እያሉ ናቸው ትናንትና በአምሳ ብር የምትገላገው ቁርስሽ ዛሬ በሞቱ እጥፍ ነው ጨምሮ የምታገኘው ይህ ሀገር ወዴት እየሄደ እንደሆነ የህብረተሰቡ የሚያገኘው ገቢ ና ሀገር ንረቱ እየተመጣጠን አደግ በውሃ ይመጣብሻል በመብራት ይመጣልሻል በስልክ ይመጣልሻል በታምር እኔ እውነቱ ልንገርሽ እንደ በአስማት እየኖርኩኝ ያለውን ይመስለኝ በደሞዝ አልኖር በ ስትረሱ ግለሰባዊ ማህበራዊም ጫና ነው እየፈጠረብን የሚሄደው መንግስት በመጀመሪያ ደረጃ ከህዝቡ ጋር ልህ የተጋባ ነው የሚመስለው በችግር ላይ ሌላ ችግር ነው እየጨመረብን ያለው የእኔ ልጅ እንግዲህ እንዳየሽው እንደሆነ የዘንድሮ ኑሮ በጣም ከባድ ሁኗል ለሽማግሌዎችም ያመች አይደለም እኛ እንግዲህ ከየት ዚ የምንሄደው በታክሲ ነበረ እንግዲህ ታሪኩ ተጨምሮ ተብሎ እንግዲህ ብር የሚባል የለም ተብሏል ያው እንደምታየው ሙቱ ተብሎ ተፈርዶብናል የኢትዮጵያ አየር መንገድ ለፕሬዝደንቱ ደብዳቤ ጻፍም ደብዳቤው ዘመቻ ተከፍቶብኛል ና ያስቁሙልኝ የሚል ነው የኢትዮጵያ አየር መንገድ የናይጄሪያ ባለስልጣናት የሚያካሄዱበትን የስም ማጥፋት የሀገሪቱ ፕሬዚደንት እንዲያስቆሙለት በደብዳቤ ስለመጠየቁ የሀገሪቱ የዜና ምንጮች ዘግቧል የኢትዮጵያ አየር መንገድ የናይጀሪያ አየር መንገድ ቢቋቋም ኢትዮጵያውያን የአዲሱን አየር መንገድ የሀላፊነት ቦታዎች እንዲይዙ ታስቦ እንደነበር የአየር መንገዱ ትርፍም ወደ ኢትዮጵያ እንደሚሄድና የኢትዮጵያ አየር መንገድም ታክስ እንደማይከፍል አድርገው የሀገሪቱ የሲቪል አቪሽን ሚኒስትር የሚያሰራጭ መረጃም መረጃ በእውነትነት የሌለውና የተሳሳተ ነው ሲል አየር መንገዱ መግለጹንም ዘገባዎቹ አንስቷል የሲቪል አብሽን ሚኒስትሩ ለምን ስሙን እንደሚያጠፉ ግልጽ እንዳልሆነለት የጠቀሰው የአየር መንገዱ ደብዳቤ የናይጄሪያ መንግስት የአገሪቱን አየር መንገድ በጋር ለማቋቋም በተደረሰበት ስምምነት ላይ ሀሳቡን በመቀየሩ ችግር እንደሌለበት ገልጿል ም የተባሉ የኢትዮጵያ አየር መንገድ በ49 በመቶ ድርሻ አየር መንገድን ለማቋቋም የደረሰበት ስምምነት የስልጣን ለውጥ ከተደረገ በኋላ መክሸፉም የሚታወስ ነው እስራኤል በሊባኖስ ውስጥ ከሄዝቦላ ጋር ግንኙነት አላቸው ባለቻቸው የፋይናንስ ተቋማት ላይ ጥቃት ሰነዘረች ይህ እንዳለ ሀገሪቱ በኢራን ላይ የአጻፋ እርምጃ ለመውሰድ ዝግጅቷን መጨረሷም ተነግሯል እስራኤል በሊባኖስ ዋና ከተማ ቤሩት ደቡባዊ ዳርቻም እንደዚሁም በደቡብ ና ምስራቅ ሀገሪቱ ክፍል በሚገኘው ከሄዝቦላ ጋር ግንኙነት አላቸው በተባሉ የፋይናንስ ተቋማት ቅርንጫፎች ላይ ድብደባም ፈጽማለች የእስራኤል ጦር እንደገለጸው አልቃደር አልሐሰን ማዕበር ላይ ጥቃትን ፈጽሟል በሩባ አካባቢው ላለው ማህበረሰብ የፋይናንስ አገልግሎት የሚሰጥ ቢሆንም እስራኤል ና አሜሪካ ግን በኢራን ለሚደገፈው ሄዝቦላ ድጋፍ በመስጠት ይከሱታል ህዝቦላህ በጉዳዩ ላይ በይፋ የሰጠው ምላሽ የለም በአልቃደር አልሐሰን ማህበር ላይ ጥቃቱ የተፈጸመው የእስራኤል ጦር ለቃጭ ሁጡ የሚል ማስጠንቀቂያ ካስተላለፈ ከ20 ደቂቃ በኋላ ነው የሊባኖስ ብሔራዊ ቴሌቪዥን አገልግሎት እንደዘገበው ኮንም በደቡባዊ ቤሩት ዳሂ 11 ጥቃቶች ተፈጽሟል የዜና አገልግሎቱ አክሎም የአየር ጥቃቱ ሄዝቦላ ከፍተኛ ይዞታ ባለባቸው ነበቲህ ታይሬ በደቡብ ሊባኖስ በሻፒህ እንደዚሁም በምስራቅ ቤካ ሸለቆ በሚገኙ ባልቤቅ ሄርማል እና ራያ ከተሞች ያሉ ቅርንጫፎች ተመጥቷል ይህ በእንዲህ እንዳለ እስራኤል በኢራን ላይ አጻፋ ለመሰንዘር ዝግጅቷን ጨርሳለች ተብሏል የአሜሪካው ፕሬዝደንት ጆ ባይደን ባለፈው ሳምንት ከጋዜጠኞች ጋር ቃለ ቃለመልልስ እስራኤል መቸና እንዴት በኢራን ጥቃት እንደምትፈጽም ጥሩ መረዳት እንዳላቸው ተናግረው ነበር ነገር ግን ባይደን የሁለቱ ሀገራትን ጥቃት መመላለስ የማስቆም እድሎች እንዳሉም ገልጿል የመከላከያ ሚኒስትሩ ኦስቲን እስራኤል የምትፈጽመው ጥቃት በትክክል ይህንን ይመስላል ለማለት ከባድ ነው ብለውም ኢራን በእስራኤል ላይ የፈጸመችውን ጥቃት ተከትሎ የእስራኤል ጠቅላይ ሚኒስትር ኢራን ከባድ ስህተሰርታለች ዋጋም ትከፍላለች ና የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም የሚሉ ዛቻዎችን ማሰማታቸው ይታወሳል ቀኑ አይታወቅ እንጂ እስራኤል በኢራን ላይ ጥቃት ለመክፈት ዝግጅቷን ጨርሳለችም ነው የተባለው የተወደዳችው የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር መልካም ጊዜ ይሁንላችሁ